ሱዳን ናት። እነዚህ ሁሉ በር አስተካክለው ትክክል ናቸው። በራችንን በርግደን ዝርክርክ ሆነ በራችንን ከፍተን ኑ ግቡ ብለን የገዛ መንግስታችንን መንግስት እኮ ይቀየርልን ብለን በክብር እኮ በጨዋነት እኮ መቀየር የምንችል ህዝቦች ነን። ዛሬ ግን እኔ አብይ አንድ ሚሊዮን ጊዜ ቢጠላኝ በብሔሬ ቢጠላኝ ከሱ ጋር ነው እኮ። ለምን መሰላችሁ? በምንም ተአምር የውጭ መንግስታት ሀገሬን አይነኩ። አብይ እንዲል ማድረገው ሁላችንም አንድ ሆነን ለአንድ አላማ ቆመን ከዛ አብይ ትክክል ካልሰራ አብይን ዲል አደርገዋለሁ። ሱዳን ግን አብይን ሉጋቢል በወንድሜ አልደራደርም። ወንድሜ ክብሬን ኢጅፕት አብይን ልንካብትም ባለጌ መሪ እንኳን ቢሆን ባለጌ ቢሆን ኖ አልደራደርም። አሜሪካ እዚቹ አሜሪካን ሀገር ነው። አልደራደርም፣ በአብይ አልደራደርም። ዜጋዬ ነው። የአብይ ጥሩም ይሁን መጥፎ መንግስት ሆኖ መመታት አብይ ቢመታ ሙሉ ኢትዮጵያ ናት የተዋረደችው። መጥፎም ይሁን ጥሩም ይሁን ለአማራ ይቁም፣ ለትግሬ ይቁም፣ ለኦሮሞ ይቁም፣ ለእንትና ይቁም፣ ሁሉንም ጠላ፣ ሁሉንም ወደደ፣ አይ ዶን ኬር። ከእሱ ጋር ነው የምቆመው። ለምንድን ነው መሰላችሁ? አሁን የኢትዮጵያን ሙሉ ስም ተሸክሞ የቆመው የኢትዮጵያ ክብሯ ነው። ቢመቱት እሱ ቢገደል ወይ እሱ አታክ ቢደረግ የተዋረደችው ኢትዮጵያ ብቻና ብቻ ናት። አያችሁ፣ እሱን ስለሰደብን መስሎኝ ሳውዲ አድርጋ የማታውቀውን የዚህን ያህል ህዝብ እያጥረገረገች ማስወጣት የጀመረችው። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም። መጀመሪያ ቤታችንን እናስተካከል።